ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት በአንድ ቀን የሚደርስ ብርዝ ወይም ደግሞ የጠጅ አሰራር ነው። ትወዱታላችሁ ብዬ ገምታለሁኝ። ወደ አሰራሩ እንሂድ። ያው እንደምናውቀው በሀገራችን በባህልም የተለመደው ያው ጠጅና ጠላ ነው። እኔ ደግሞ ጀስት በውጭ ሀገር ለምንኖር ጠጅና ጠላ ለማናገኝ በቀላሉ እንዴት ጠጅ ወይም ደግሞ ብርዝ እንዴት እንደምንሰራ አሳያቸዋለሁ ማለት ነው። እርግጥ ብዙ እህቶች ሰርተዋል፣ እኔም ደግሞ ከእነሱም ተምሬያለሁ፣ ከሌላም የቀላቀልኩት አለ እና እንደዚህ እሰራዋለሁ ማለት ነው። የሚያስፈልገኝ ማር ነው። ማር እጠቀማለሁ። ይህንን ያያችሁትን ያክል እርሾ እጠቀማለሁኝ። ሌላ የምጠቀመው ሸቅጠር ነው። ሸቅጠር የአገር ቤት ሸቅጠር ነው። አንበሳ ሻይን የተጠቀምኩት። ሌላ ምንም ነገር አልጨመርኩም ከውሃ በስተቀር ማለት ነው። አሁን እንደዚህ ማሬን እገለብጠዋለሁ ማለት ነው። በነገራችን ላይ ያው አገር ቤት ቢሆን እቃው በደንብ ይታጠብና ይታጠናል ማለት ነው፣ በወይራ ወይም ደግሞ በጌሾ። እዚህ ግን ያው ሁሉም ነገር የማግኘቱ ነገር ትንሽ ጠባብ ነው እና ለዛ እኔ በደንብ ነው ያጸዳሁት፣ ግን አላጠንኩትም ማለት ነው። አሁን እንደዚህ አርጌ ትንሽ ውሃ አረግና እቀላቅለዋለሁኝ ማለት ነው። አሁን እንዲህ በደንብ ስቀላቀልልኝ የምፈልገውን ያክል ውሃ እጨምራለሁኝ። እንደዚህ በደንብ እንዲዋሃድልኝ እፈልጋለሁኝ። ያው አመት በዓል ሲመጣ የምናስታውሰው በብዛት ያው ኦርቶዶክሶች ከሆንም በጠላና በጠጅ ነው። ሌላም ነገር ቢሆን ግን እነዚህ ባይቀሩ ደስ ይለናል ማለት ነው። ያው ውጭ ሀገር ያለነው ደግሞ ባለን ቤት ውስጥ በምናገኘው በቅርባችን በምናገኘው ነገር አድርገን በዓልን ብናሳልፍ በጣም ደስ ይላል ማለት ነው። አሁን እንደዚህ ቀላቅየዋለሁኝ እና በጣም ትንሽ ውሃ ነው የተጠቀምኩት፣ ማብዛት አልፈለግኩም። እንደዚህ እንደምታዩት በደንብ ተቀላቅሎልኛል። አሁን እርሾዬን እጨምራለሁኝ። ማንኪያዬ በጣም ትንሽዬ ማንኪያ ነች እና ሁለት ማንኪያ ጨምራለሁኝ፣ ግን የሻይ ማንኪያ ከሆነ አንድ ማንኪያ በቂ ነው። የኔ በጣም ትንሽዬ ማንኪያ ስለሆነች ነው። ይህንንም በደንብ እንደዚህ ያቀላቅልና አሁን ደግሞ ሸቅጠልም ሁለት ማንኪያ ነው ያዘጋጀሁት። ይህንን በሙሉ ጨምረዋለሁ ማለት ነው። በኋላ ማጥለሉ ስለሚሻል እንደዚህ ቀላቅዬ አሁን እንደዚህ እንደምታዩት በደንብ አርጌ እቀላቅለዋለሁ ማለት ነው። አሁን ትንሽዬ ውሃ ጨምርበታለሁ። ወደ ግማሽ ሊትር እንኳን የማይሞላ በጣም አነስ ያለ ውሃ፣ ምክንያቱም ብዙ ውሃ እንዲበዛበት ስለማልፈልግ ማለት ነው። እንደዚህ አሁን ውሃዬን እጨምራለሁኝ። ከዛ አንድ ጊዜ እንደዚህ አማስለውና በደንብ እክድና አርጌ አስቀምጠዋለሁ ማለት ነው። ይሄ በአንድ ቀን የሚደርስ ነው ማለት ነው። እኔ ከዚህ በፊትም ሞክሬያቸዋለሁኝ። ከዛም በኋላ ያው አጥልሎ ማስቀመጥ ነው። ቀስ እያለ ራሱ እየተብላላ ይሄዳል ማለት ነው። ሁለት ቀን ምናምን ቢሆንም በጣም አሪፍ ነው፣ ግን እንደዚህ ለችኮላ ደግሞ በአንድ ቀንም ይደርሳል። እንደዚህ ግጥም አርጌ አስቀምጠዋለሁ ማለት ነው። እንደምታዩት ከለሩን እዩት። አሁን ዛሬ የተበጠበጠ ነው። አሁን በነጋታው ነገ ደግሞ እንትን ስለው ታያላችሁ ማለት ነው።
ያው እንደምታዩት አንድ ቀን አድሮ ነው። እንደምታዩት ከለሩም ቀይሯል። እንደገና እንትኑ ራሱ ሽታው ራሱ እየወጣ ነው ማለት ነው። በደንብ የተብላላ አይደለም፣ ግን እንደዚህ ለችኮላ በአንድ ቀን መድረስም የሚችል ነው ማለት ነው። አሁን ይሄንን አጠለዋለሁ ማለት ነው። እስቲ አብራችሁኝ እዩ። እንደዚህ ሻይ ቅጠሉ የማይወጣ ከሆነ እንደዚሁ ለማጥለል ልሞክራለሁኝ። እዚህ ለማንኛውም ላጠለውና አብረን እናያለን ማለት ነው። በጣም ሽታው እኔ በጣም ነው እንትን የሚለኝ ደስ ነው የሚለው። እኔ ያዘጋጀሁት የወይን የነበረኝ ነው። በደንብ አጥቤ አስቀምጨው ነበረ። ምንም አይነት ውሃ የለውም ውስጡ ደርቋል ማለት ነው። በሱ ነው የማስቀምጠው። እንደዚህ አርጌ እያጠለልኩኝ እዛ ውስጥ ጨምረዋለሁ ማለት ነው። እስካሁን ሻይ ቅጠሉን በጣም እንትን እያላል እየወጣ አይደለም፣ ግን እያደር ያው ሽታው በስመ አብ በጣም ውድ ነው የሚያደርገው። ቤቱ ሁሉ በጣም ይሸታል። አመት ባል አመት ባል አስመስሎታል ቤቱን ነው የምላችሁ። አሁን ቀስ እያለ እንትኑ እየወጣ ነው ሻይ ቅጠሉ። ስለዚህ በሌላ ማጥለያ ማጥለሉ ስለሚሻል ደግሜ ያጠለዋለሁ ማለት ነው። ምክንያቱም ሻይ ቅጠሉ ደግሞ ትንሽ ከወጣ ደስ አይልም እና እንደዚህ አድርጌ ድጋሜ እያጠለልኩኝ እንደገና ጨምረዋለሁ ማለት ማጠብም አያስፈልገኝም ኦልሬዲ የነበረበት ስለሆነ እንደዚህ አጠለዋለሁ ማለት ነው። ሞክሩት። እንደዚህ ለችኮላ የሚሆን ቶሎ የሚደርስ ነው ማለት ነው። በነገራችን ላይ ያው ብዙ እህቶቼም ሰርተዋል። ከእነሱ የሚለየው ነገር ብዙ ነገር ያለም አይመስለኝም። ምናልባት እኔ ሩዝ ምናምን ስላልጨመርኩበት ነው እንጂ ብዙ እህቶቼ ሰርተውታል እንደዚሁ ማለት ነው። እንደምታዩት እንደዚህ እያጠለልኩኝ እየጨመርኩት ነው ማለት ነው። እኔ ለክቼ አልነበረ የሰራሁት፣ ግን እንደምትልኝ ከሆነ አንድ ሙሉ የወይንና ወይም ግማሽ ብርጭቆ ምናምን ሊሆን ይችላል። አሁን ክዳኑ እንደዚህ አድርጌ ክድ እናደርገዋለሁኝ። አይሆፕ አይፈስም ብዬ
ከአሁን በኋላ አይፈስም ብዬ ገምታለሁኝ። ያኛው በጣም ትልቅ እቃ ነበረ፣ ይሄ ግን ያው ሞላ አድርጌዋለሁኝ ትንሽ እና እንደዚህ የሚያምር ጠጅ ወይም ብርዝ ሆኖልኛል ማለት ነው። መፍላቱን የምናውቀው ያው ወደ ላይ ስናደርገው አረፋ መውጣቱ ነው ማለት ነው። ምን ለመናገር በጣም ይጣፍጣል። ሞክሩት፣ ትወዱታላችሁ። እና የዛሬ ቪዲዮ ይሄን ይመስላል ማለት ነው። ለሁላችሁም ለክርስትና እምነት ተከታዮች መልካም በዓል እመኝላችኋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።